ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በአንድ በሌላ ቪዲዮ ተገናኝተናል። መኮረኒ በአትክልት እንሰራለን። ይሄ የምታዩት ካሮት፣ ቢጫው ካሮት እና ቀዩ ካሮት ነው፣ ፒንኩ ካሮት ማለት ነው። እዚህ ጋር ደግሞ ቬጂዎች አሉ፣ አተር አለ፣ እዚህ ጋር ብሮኮሊ አለ፣ እዚህ ጋር ደግሞ ድንች አለ እንደምታዩት ድንች ነው። ይሄ የተቆራረጠ ድንች ነው። ስለዚህ አሁን እዚህ ጋር ደግሞ እንደምታዩት እያቅላላሁት ነው። የማቅላላ ምን መሰላችሁ? የጨመርኩት ሽንኩርት፣ ቲማቲም እና ቲማቲም ከተፋርጌ እጨምራለሁ። እንደገና ደግሞ ፎሶሊያ እጨምራለሁ። ፎሶሊያው ቶሎ ስለማይበስል አብሬ ጨረስ ብዬ ነው መኮረኒ በአትክልት ነው የምንሰራው። እንግዲህ ይህንን ካደረግኩኝ በኋላ ደግሞ አሁን በተራ የምጨምረው እንታያላችሁ። አሁን ደግሞ ካሮት እንትን የጨመርኩት ካሮት፣ ምክንያቱም ከፎሶሊያው ቀጥዬ ካሮት ነው የጨመርኩት። እሱን በደንብ ደግሞ አቁላላትና የጨመርኩት መጀመሪያ ሽንኩርቴን ዘይቴን ጥጄ ሽንኩርቴን ጨመርኩኝ። ከዛ ነጭ ሽንኩርት ጨመርኩኝ። ከዛ በኋላ ፎሶሊያውን፣ ከዛ በኋላ አሁን ካሮት። እንግዲህ በቅደም ተከተል በዚህ መልኩ ነው የምሰራው። አብራችሁን ቆዩ። እንግዲህ በዚህ መልኩ እያቁላላሁት ነው ያለሁት፣ ምክንያቱም መኮረኑን ለብቻ ነው የምጥደው። ስለዚህ አሁን እንግዲህ እንደዚህ እያደረግኩኝ ትንሽ እያቁላላሁ ትንሽ ውሃ ጠብ አደርጋለሁ። ውሃ ጠብ እያደረግኩ ነው የማቁላላው፣ ምክንያቱም መኮረኒ በጣም መድረቅ የለበትም። ለስለስ ያለ እና ራስ ያለ ነው ይሄ። እንደ ሱጎ በሉት እንግዲህ፣ ከአትክልት ጋር ስለሆነ እንደ ሱጎ ነው የምሰራው። አንድ ብቻ አረግና ትንሽ ደግሞ ላብስለና ልመለስ። አንዳንዴ የሆነ ነገር ሳትቀርጹ ትቀሩና እንትን ትላላችሁ፣ ግን ስታዩት ደግሞ ምንም አይደለ ሼር ልበል ለምን አላደርገውም ብላችሁ ታስባላችሁ። አሁን እንግዲህ በዚህ መልኩ እያቁላላሁት ነው መኮረኔ። እዛ ጋ ጥላለሁ ለብቻው። አትክልቶቹን እንደዚህ እያቁላላኋቸው ነው ያለሁት። መጀመሪያ ያው ሽንኩርቴን፣ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ነበር፣ እሱን ጨመርኩ ትንሽ፣ አንድ የሻይ ማንኪያ። ከዛ ፎሶሊያውን፣ ከዛ በኋላ ያው ካሮቱን እንዳያችሁት። አሁን ደግሞ ድንቹን እጨምራለሁ። ምንም ነገር ዛሬ አልጨምርም፣ አላበዛም። ቅመማ ቅመሞች የሉም፣ በራሱ በቂ ነው። ከለሩ ራሱ እንዴት እንደሚያምር ይወት። እንግዲህ እንትኑ ነው ራሱ የቲማቲሙ እንትን ዛሬ ጀስት ፍሬሽ ቲማቲም ና አንድ ቲማቲም ዲስክሪፕሽን ቦክስ ላይ አስቀምጣለሁ ሁሉንም ነገር የከተትኳቸውን። እና በዚህ መልኩ ነው እንግዲህ ደግሞ ትንሽ ላብስለው። እንግዲህ ሁላችሁ እንዴት እንደሚያምር በዚህ እያቁላለሁት ነው። እንትኑን የምጨምረው ይሄኛውን ብሮኮሊው ምናምን ይሄንን መጨረሻ ላይ ነው የምጨምረው፣ ምክንያቱም እንትን እለዋለሁ ሙትት እንዳይልብኝ። በቃ መጨረሻ ገደማ ነው የምጨምረው። ይሄንን ቁሌቴን ከጨማመርኩ በኋላ ካስተካከልኩ በኋላ እና አሁን ይህን የመሰለ ነገር ባልቀርጽላችሁ ታዲያ ምን ይመስላችኋል? አንዳንዴ እስቲ ጆክም እየጨመርን ፈገግም እያልን መስራት ነው ያለብን። እና እንደዚህ ያደርገዋለሁ። አሁን ደግሞ ትንሽ ውሃ ጠብ አደርጋለሁ። አሁን ከዚህ በኋላ እንዳሳየኋችሁ ይሄንን ብሮኮሊ እናንተን እንጨምራለን። ቦፌ ቃሪያ ቢኖራችሁ ብትጨምሩበት ሞር የበለጠ ከለርፉል ሆናል፣ ያምራል። ይሄም ከለርፉል ነው፣ ግን ቢሆንም ደግሞ ስለሌለኝ በአጋጣሚ ለዛሬ እሱን አልጨመርኩኝም። እንደዚህ አድርጌ ሊከር ነውና
እንግዲህ አሁን በዚህ መልኩ ደርሶልናል። ጫዋችንን ጨምረናል። ማውጣት ነው። ጫው እንግዲህ እናንተ እንደምትናችሁ ነው። ያው ጫው ባይበዛ ጥሩ ነው። ለማንኛውም እኔ እንግዲህ መጥኑ ነው የሚጨምረው። በዚህ መልኩ ደርሶልናል። መኮረናችንን ደግሞ እዛ ጋር ቀቅለን ለብቻው በኋላ የምንደባልቀው እንግዲህ ይህንን ይመስላል። መጨረሻ ደግሞ ከመኮረኑ ጋር እናየዋለን። መኮረኑ ጠቅሉ በጣም ልዩ ነው። ቴስቱ ቆንጆ ነው። በጣም እንደምትወዱ ተስፋ አለኝ። ያው ትንሽ ውሃ ጣል ያደረኩበት ነግሬያችኋለሁ። ለስለስ ብሎ ላላ ሲል መኮረኔ ላይ ለመደባለቅና ለመለወስ የሚቻል ማለት ነው። እንግዲህ መኮረኔያችን በዚህ መልኩ ደርሶልናል። በስሏል። አሁን እንግዲህ ገበታ ላይ ወጥተን እናየዋለን ማለት ነው። አሁን እዚህ ጋር የሰራነውን ሱጎ የቀድሙን እና ይሄንን እዚህ ላይ እንገለብጣለን ማለት ነው። ያን በደንብ ተቆላልቶ ተሰርቷል። እንዳያችሁት እንግዲህ እንደዚህ እንዴት እንደሚያምር አያችሁት አይደል? ይሄ ጤናማ ያደርገዋል። በቬጂ ነው፣ በአትክልት ነው የተሰራው። ሁለተኛ ደግሞ ያው እንግዲህ መኮረኒውም ነጭ ቢሆንም እንግዲህ ይሄን ይመስላል። በጣም ነው የሚያምረው። ሳህን ላይ ደግሞ አድርገን አውጥተን እናይ እስቲ። እንግዲህ ይሄንን ይመስላል። ይሄ ውድ ተመልካቾቼ እንደዚህ እንደምታዩት በጣም ቆንጆ ነው። በጣም ነው የሚያምረው። በጣም ዋው! በጣም አሪፍ ነው። በጣም ቆንጆ ነው። እንግዲህ እንደምትወዱ ተስፋ አለኝ። ከወደዳችሁት ላይክ፣ ሼር ማድረግ አትርሱ። ከነፂ ኪችን ነው ለዛሬ ያዘጋጀሁላችሁ ይሄንን ይመስላል። መልካም ቀን። ሰላም ሁኑልኝ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ይባርክ። ሰላም ሁኑልኝ። ባይ